እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የቴሌቪዥን መርሃ ግብራችን ነው። ሊቃውንቱን ጋብዘን እስከዛሬ እንደሚደረገው ሁሉ ፈውስ ምንድን ነው? በየዘመናቱስ የፈውስ አይነቶች ምን ይመስላሉ? አሁን ያሉት የፈውስ ሂደቶች ትክክል ናቸው ወይ? ትክክለኛው የፈውስ ሂደት የትኛው ነው የሚሉትን እንዳስሳለን። አብራችሁን ቆዩ። መምህር በዚህ ሀሳብ ላይ እስኪ ይጨምሩበት፣ ወደ ሌሎቹ እንሸጋገራለን። ከሊቀሊቃውንትን ሀሳብ ሰምተን አሁን እየሆነ ያለው አለ። ከዚህ በፊት ደግሞ ከሐዋርያት በኋላ ደግሞ አበው የመጡበት የፈውስ ሂደት አለ። በእነዚህ ላይ ያለው ሀሳብ እግዚአብሔር ለቅዱሳን አባቶቻችን ለሐዋርያት ከሰጠው ጸጋ እስከ ፍጻሜ ዘመን የምትኖር ጸጋን የሰጠው በወንጌላችን እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ያላቸው አንደኛ በምስጢረ ክህነት ነው። በዋናነት እስከ ዓለም ፍጻሜ ድረስ የማይለያት ቃል ኪዳን የገባላት ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ እስከ ፍጻሜ ዘመን ይህ የእግዚአብሔር ጸጋ ልጆቹ እስካሉ፣ ቤተ ክርስቲያን እስካለች ድረስ የሚቀጥል ጸጋ ነው የሚሆነው። ሐዋርያት በጨርቃቸው ይፈውሱ እንደነበር እነ ቅዱስ አትናቴዎስ በዓለ ትንሣኤን በሚያከብርበት ጊዜ ብቻ በሚለብሳት በቅዱስ እንጦንስ ካባ ሙት ያስነሳ ነበረ። እነ ቅዱስ ሚናስ አስክሬናቸው ቅዱስ ስጋቸው ባረፈበት ቦታ ጸበል ፈልቆ እንኳን ሰው በጎቹ እንኳን ሲገቡ ይፈወሱ ነበረ። ይሄ እስከ መጨረሻው ዘመን ድረስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ቃል ኪዳኑ እንደሚቀጥል ነው የሚያሳዩ። እነዚህ የፈውስ አገልግሎቶች ወይም የፈውስ በረከቶች በቤተ ክርስቲያን ሕያው ናቸው። ቤተ ክርስቲያን ሕያው ናት ካል፣ እግዚአብሔር የማይለያት ናት ካል፣ በማንኛውም ዘመን በየትኛው ማኅበረሰብና በየትኛውም ሰው ሕይወት ውስጥ እግዚአብሔር ጸጋውን ያኖራል። የካህኑ ማንነት ወይንም ደግሞ ተልእኮ የሚፈጽመው አገልጋይ ሰውነት የእግዚአብሔርን ጸጋ ወደ ልጆቹ እንዳያደርስ የሚያቋርጥበት አንዳች ምክንያት የለው። እንደውም ቅዱስ አትናቴዎስ ገበሬ በጭቃ እጁ ቢዘራ አልበቅልም እንደማይል ክህነቱ በየትኛውም አይነት ጉድለት ቢኖር እግዚአብሔር በእነዚህ ሁሉ ዘመናት የታመመን ሲያድኑ፣ የተረበሸን ሲያረጋጉ፣
እርኩሳት መናፍስትን ሲያወጡ ነው የኖሩት። እግዚአብሔር በጊዜው ጊዜ የተጨነቁትን ሁሉ የሚያረጋጋበት የራሱ መንገድ አለው። የማይቋረጥ እግዚአብሔር ለልጆቹ የሚሰራት ስራ አለ። በመላእክት እየተገለጸ በቅዱሳን ቃል ኪዳን እየተገለጸ እግዚአብሔር ሲሰራ ነው የሚኖረው። ቅድም አባቶቻችን ካሉት ብዙ የምጨምረው የለም። እነዚህ ጊዜያት ከሐዋርያት ዘመን ጀምሮ ከብሉይም ጀምሮ እውነተኛ ነቢያት ባሉበት ሐሰተኛ ነቢያት ይኖራሉ። እውነተኛ ሐዋርያት ባሉበት ቢጻ ሐሳውያን ይኖራሉ። እውነተኛ ትምህርት ባለበት ሐሰተኛ ትምህርት አለ። እውነተኛ ፈውስ ባለበት ሐሰተኛ ፈውስ ሊኖር ግድ ነው። የምናቆመው አይደለም። እነዚህም እስከ ዘመን መጨረሻ እንደውም እየደመቁ የሚሄዱ ምናልባት በኋላ በውይይታችን የምናነሳቸው ነው የሚሆነው ብዬ አስባለሁ። እስከ ህልቀተ ዓለም ድንቆችንና ታላላቅ ምልክቶችን ፈውሶችን እያደረጉ የሚቀጥሉ ሐሳውያን ይነሳሉ። በዚህ ጉዳይ ላይ አሁንም የሚነሱት የእግዚአብሔር ጸጋ የእግዚአብሔር አሰራር አለ። በድንገት የማይከሰት በብዙ የቤተ ክርስቲያን መኖር በህይወት በመንፈሳዊ ህይወት የመመላለስ በብቃት የማደግ እግዚአብሔር የሚሰጣቸው ጸጋ አለ። ድንገት የሆነው ግን ማንም የማያውቃቸው እዚህ ነው የማይባሉ ድንገት የሆኑ ሰዎች ግን ይህን ስራ ሲሰሩ ስናይ ይሄ እግዚአብሔር ፈውስ እንዳይደለ እናውቃለን። ቅዱስ ጳውሎስ የሰይጣን አሰራር ብሎ የገለጸው አሰራሮች ይኖራሉ። እነዚህ መቼ ነው የመጡት እንዳንል ከሐዋርያት ዘመን ጀምሮም አሉ። መቼ ነው የመጡት እንዳንል በኦሪቱም አሉ። ማይጠንት ይዘን ገብተን እንጠን ያሉ አሉ። እኔ ይልቅ ምእመናን በዚህ ጉዳይ እጅግ እንዳይደነቁ እንዳይረበሹ፣ ይሄ እስከ ዓለም ፍጻሜ ስንዴውና እንክርዳዱ በትምህርቱ ብቻ አይደለም፣ በፈውሱ ብቻ አይደለም፣ በተአምራቱም ብቻ አይደለም፣ በየትኛውም ዘርፈ ብዙ የቤተ ክርስቲያን አገልግሎት አብረው ነው የሚኖሩት። አጫጆቹ እስከሚያጭዱ ድረስ ሁሉም ይቀጥላሉ። ጌታ በወንጌል በስምህ ታምራት አላደረግንም ወይ? አጋንንትን አላወጣንም ወይ? አልፈወስንም ወይ? ይሉኛል። ሕዝብ የሚያውቃቸው ክርስቶስ ግን የማያውቃቸው ብዙ ሰዎች ይኖራሉ። ይሄ በዓለም መጨረሻ የተሰጠ ቃለ ምልልስ ነው ከጌታችን ጋር። ስለዚህ ሕዝብ ሊያውቃቸው ይችላሉ። እግዚአብሔርና የእግዚአብሔር መንግስት ግን የማታውቃቸው ብዙ ፈዋሾች ሊነሱ ይችላሉ። ይህም ድንቅ አይደለም ብሎ ነው የጻፈው። ስለዚህ ይልቁኑ እየባሱ ነው የሚሄደው የሚለውን ማስመር መቻል አለብን። በጥፋት እየባሱ፣ አሳቾች እየባሱ ነው የሚሄዱት። ይልቅ እኛ ማድረግ ያለብንን ስላላደረግን እኛ ካስተማርነው ቀድመው ሌሎች ስለደረሱ ከእኛ ቅርበት በላይ ሌሎች ለምእመናን ያኗኗር ህይወት ቅርብ ስለሆኑ የሰዎችን ችግር ምክንያት አድርገው ስነ ልቦናውን አጥንተው መፍትሄ እንሰጣለን የሚሉ ሰዎች ስለመጡ ገንዘብን የሚወዱ የመጨረሻው ዘመን ታጣቂዎች ስለተነሱ ምእመናን ብዙም ሳንደነቅ ይልቅስ በምን ነበር ይፈውሱ የነበረው? እንዴት ነበር ይፈውሱ የነበረው? እስካሁን በሊቃውንት የተጠቀሱትን ምክንያት እያደረጉ መነሻ እያደረጉ ትምህርት እያደረጉ እውነተኛውን መንገድ ይዘው እስከ መጨረሻው እንዲጸኑ ይሄንን ማለት ነው እኔ የምችለው። እግዚአብሔር ይስጥ። ጥሩ። ወደ ሊቃውንት እንሄዳለን። ከዚሁ ጋር አያይዘው ቅድም የሚያነሱልኝ ሀሳብ አለ ሊቀ ሊቃውንት፣ እሱንም ጨምረው እኔ አሁን ቁጭ ብሎ ባልተማረ ምእመን አይን ሲታይ እነዚህ ሰዎች በገብርኤል ስም በሚካኤል ስም የቅዱሳኑ ስም የመላእክቱን ስም እየጠሩ አልፎም ደግሞ የእግዚአብሔርን ስም እየጠሩ ይፈውሳሉ። ሰው ያያል ባይኑ፣ ሰይጣን ነኝ እያለ ሲለፈልፍ፣ በዚህን እንዲመተት ነኝ ምንድን እያለ ሲለፈልፍ፣ ይሄ የድህነት ስራ ከእግዚአብሔር መሆኑ ወይስ ደግሞ ከሌላ አካል መሆኑ ሰው እንዴት ያውቃል? አንደኛው ይሄ ነው። ሁለተኛው ደግሞ
ከማን ነው ይሄስ ደግሞ ፈውስ? የእግዚአብሔር ስም እየተጠራ ስም እግዚአብሔር። አሁን እሳቸው መምህር ኢዮብ የጠቀሱት አሉ፣ በስም አጋንንት አላወጣንም ምን ይላሉ? በስሙ የማያምኑት ሰዎች፣ ትክክለኛ የክህነት አገልግሎት የማይፈጽሙት ሰዎች በስሙ አጋንንትን ማውጣት ይቻላቸዋል? እያወጡ እስከሆነ በምን ኃይል ነው? ከማን ነው ስልጣኑ? ከማን ነው እንዳሉት ከሰማይ ነው እና ከየት ነው ይሄ ድነት የሚሉትንም በደንብ እስቲ ይሄን ሀሳብ እስቲ ጨማምረው። እሺ፣ ከዘመነ ሐዋርያት በኋላ ያለውን በቀጥታ ለማንሳት ሐዋርያውያን አበው ከሚባሉት መካከል ብዙ ቅዱሳን አሉ። ከዛም በኋላ በተለይ የነ እንጦንስ የነ መቃርስ መነሳት፣ ገዳማት ከተስፋፉ በኋላ፣ ጻድቃን ሰማዕታት ከበዙ በኋላ የበለጠ የፈውስ አገልግሎቱ፣ የትምህርቱ፣ የጸሎቱ አገልግሎት በጣም ሰፊ ነበረ እና አልፎ አልፎ የሆኑ ነገሮችን ለማንሳት ለምሳሌ በዘያአቢ ወይም በትልቁ ቴዎዶሲዎስ ዘመን የሆነውን ብናነሳ ደግ ንጉስ ነው እና ሰው ሲታመም በሱ በኩል ወደ ገዳማት መልእክት ይላካል። ወደ አንድ የገዳም አበምኔት ከንጉስ ቴዎዶሲዎስ የተላከ መልእክት ነበረ። የንጉስ ቴዎዶሲዎስ ቤተሰብ የሚሆን ታሞ ከገዳሙ አንድ የጸሎት አባት የእግዚአብሔር ሰው መነኮስ መጥቶ ጸሎት እንዲያደርግ ታማሚውን እንዲያጠምቅ ተብሎ ሲጠየቅ አበምኔቱ በእግዚአብሔር ስም ደብዳቤ ጽፈው ሰይጣንም ከሆነ ሌላም በሽታ ከሆነ በእግዚአብሔር ስም እንዲወጣ ደብዳቤ ላኩ። መጥቶ የመነኩሴው የአበምኔቱ መልእክት ሲነበብ በታማሚው ጆሮ ሲደመጥ ያ መልእክት ሰይጣኑ ወጣ፣ ልጁ ተፈወሰ፣ ታማሚው ተፈወሰ። ይሄንን ለምንድን ነው የማነሳው? ስለ ሁለት ነገር ነው። እውነተኛ ቅዱሳን ሰዎች የነኩት ሁሉ የነፍሳቸው ቅዱስና ለስጋቸው እንደሚታወቀው የነፍሳቸው ለስጋቸው፣ ስጋቸው ደግሞ ለነኩት፣ ለልብሳቸው፣ ለመቋሚያቸው፣ ለጭራቸው፣ ለነኩት ሁሉ ይደርሳል። ለዛ ነው ቅድም በሐዋርያት ታሪክ ጥላቸው ሲፈውስ የነበረው። የነኩት ሁሉ እውነተኛ ቅድስና፣ ፈውስ፣ ተአምር ማድረግ የሚችል መሆኑን እናያለን። የነኩት ሁሉ ይህን እናምናለን። ሁለተኛው ግን ለምንድን ነው ከገዳም ወጥተው በቤተ መንግስት እንግዳ ሆነው መቀበል እንግዳ ሆነው መቆየት ያልፈለጉ ስንል እውነተኛ ሰዎች በእግዚአብሔር ስም የታመመን ፈውሰው የሞተን አስነስተው ወይም ሌላ ድንቅ ነገር አድርገው በቤተ መንግስት የላመ የጣመ ቀምሰው በልተው ጠጥተው ወይም ደግሞ መንግስት ንጉሳዊ ሽልማት እንዲደርሳቸው አይፈልጉም። ስለዚህ ከንቱ ውዳሴን በመሸሽ ነው እንጂ አለመፈወስ ፈልገው አይደለም። የታመመን መፈወስ አንዱ የጸሎታቸው ተልእኮ ነው። አንዱ የጸሎታቸው የልመናቸው የቃል ኪዳናቸውም በሕይወተ ሥጋም እያሉ የሚጾሙት ጾም የሚጸልዩት ጸሎት ግዳጁ ይሄ ነው። አንዱ ግዳጅ ይሄ ነው። ነገር ግን ከንቱ ውዳሴን ከመሸሽ አንጻር እዛው በገዳማቸው ይሆናሉ፣ መልእክት ልከው ግን አጋንንትን ያወጣሉ። ይሄ ዛሬ ካሉ ሰዎች ጋር የሚገናኝ አይደለም። እንዳልኩ እነዚህ እውነተኞቹ ቅዱሳን ስለሆኑ የነኩት ሁሉ ኃይል ስለሚኖረው ነው። በሌላ መልኩ ሚልኪ ቁልዝማዊ የተባለን ሰው ብናነሳ እንደው የፈውስ አገልግሎታቸው በጣም ትንሽ ለየት ለየት ያለውን ለማንሳት ብዬ ነው። ከሰው ላይ አጋንንትን ካወጡ በኋላ በሽተኛውን ካዳኑ በኋላ በተለይ ስለ አጋንንት ያው አሁን አጋንንት ወረርሽኝ አጋንንት በቃ እንደ ወረርሽኝ ስለሆነ ይህን ዘመን አሁን ይዘውታል እየተባለ በአጥማቂዎች የሚነገረው እንደው ከዛ አንጻር አጋንንትን ከሰዎች ካወጣ በኋላ ደግሞ ሚልኪ ቁልዝማዊ የቁልዝም ሰው እሱ ምን ያደርግ ነበር? በተለይ ከአንዱ ሰው ላይ ጋኔኑን ካወጣ በኋላ እናንተማ ታገለግላለህ ብሎ በአርኬው ላይ በእሱ ስንክሳር አርኬ ላይ እዚያ ጸውሮ ገብላተ ወስቁረ እብነ በኃይለ ጸሎቱ ቀነ የሰይጣነ የድንጋይ ገንዳ እያሸከመ ለከብቶች ውሃ እንዲቀዳ ሰዎችን እንዲያገለግል አድርጎታል። ሚልኪ ቁልዝማዊ ከሐዋርያት በኋላ የሐዋርያት ጸጋ ቀጥሎ በአጋንንት ላይ ስልጣን የነበራቸው ብዙ ቅዱሳን አሉ እና የእውነተኛው የቅድስናቸው ምንጭ ሆኗል ይህም በማድረጋቸው። በነገራችን ላይ አሁን ባለው ምናልባት በኋላ በሰፊው የሚመጣ ከሆነ አላቅም እንጂ የፈውስ አገልግሎቱ በራሱ በብዙ መመዘኛዎች ትክክል አይደለም። እንዲያው እንዲያው ያድናሉ እንኳን ብንል ለምሳሌ አንድ ሰው ከዳነ እውነት ድኖ አንድ ሰው በሆነ አጥማቂ ማለት ህገ ወጥ በሆኑ ቤተ ክርስቲያኒቱ በቀኖና በማታውቃቸው አጥማቂዎች ተድኛለሁ ብሎ የመሰከረ ሰው እርግጠኛ ሆኜ የምናገረው ይህን ሚዲያ የሚከታተሉ ሰዎች
ሁለት አመት ሶስት አመት በጤናቸው አይኖሩ ውሸት ነው ከብዙ ልምድ አንጻር ቋየ ነው እዛው የነሱ ከዳሚ ሆኖ ነው እንጂ የሚቀሩት የሚያገረሽ ራሱን የደበቀ ስውር በሽታ ነው እንጂ የሚሰጧቸው እስከመጨረሻው ድናሃል አይሏቸውም ሊያድኗቸውም አይችሉ ስለዚህ የአባቶቻችንን ደሞ ምናየው በተለየ ሁኔታ እነሱ ላይ ያደረውን መንፈስ ያወጡና እነሱ ላይ ያደረውን መንፈስ ያወጡና ለተአምራት ህዝቡ ከእግዚአብሔር መሆኑን እንኳን እንዲያውቁ እነሱ ይሄንን ባይፈልጉትም ከከንቱ ውዳሴ ምንም ግንኙነት ባይኖራቸውም ለእውነተኛነቱ የእግዚአብሔር ጸጋ መሆኑን ማሳያም ይሆንን ከሰዎች ላይ የወጣውን ጋኔን እዛው እንዲጮህ ወይ ደግሞ ስራ እንዲሰራ ያደርጉታል ሚልኪ ቁልዝማዊ ለዚህ ምስክራችን ነው በሌላ መልኩ ወደ ዘመናችን ስንመጣ ማለት ቀረብ ስንል እንደና አቡነ ገብረ መንፈስ ቅዱስ ያሉትን ብንመለከት በተለይ ብዙ ቅዱሳን በሀገራችን እንዲሁም በሌላ ቦታ ብዙ ሆነው ይወጡና በዛ በጸሎታቸው በጾማቸው ህዝቡን ሲያገለግሉ ህዝቡ ያወቃቸው ያወቃቸው ሲሉ እኒ አባት እኮ ሲያጠምቁ ይፈውሳሉ እኒ አባት እኮ እንዲህ ሲያረጉ ጸጋላቸው ሲባል ምን ይላሉ ዝሰ ተድላ ንብረት ይሄማ ባሶጣ ነው ጋኔን በፈወስ ነው ታማሚ በኩል ክብር እየመጣ አይደለም እንዴ ዝና እየመጣ አይደለም እንዴ ይሄስ አግባብ አይደለም ብለው ይበታተናሉ ተድላ ንብረት ነው የሚሉት አይሆንም ለእውነተኞቹ ማለት ነው ይሄ ማለት መፈወስን ጠልተው አይደለም ማዳንን ኃጢያት ነው ብለው አይደለም እኛም ይያልን አይደለም መፈወስን ማዳንን ጸጋን ተከትሎ የእውነት ጸጋ እንኳን ካለ ማለት ነው እሱን ተከትሎ ሌላ ኃጢያት ሌላ ከንቱ ውዳሴ እንዳይመጣ ግን ራሳቸውን አርቀው ያጥራሉ ስለዚህ ዝሰተላ ንብረት ይሄማ በከንቱ ውዳሴ ምክንያት ተከብረን ልኖር አይደለም እንዴ ይያሉ ይለያያሉ ለብቻ ለዚያ ነው ገዳማት በተራራቀ ቦታ ወይም ደግሞ አብዛኞቹ ታላላቅ ገዳማትን ብንመለከት ሩቅ ናቸው ወይም ደግሞ በማይመች ቦታ ነው የሚመሰረቱት አብዛኞቹ እንዴ ለጥ ያለ ሜዳ ላይ አይደለም አብዛኞቹ ወይ በረሃማ አካባቢ ናቸው ወይ መልካ ምድራቸው ወጣ ገባ ይሆነ ነው ከህዝብ ርቀው ስለመኖር ስለሚፈልጉ ነው ይሄ ማለት ቅድም እንዳልነው ፈውስ በራሱ አንፈልግ መፈወስ አግባብ አይደለም ብለው አይደለም ከንቱ ውዳሴን ከመሸሽ ነው ይሄ ማለት ለምሳሌ ከንቱ ውዳሴ ምን መዘዝ አለው ያለ እንደሆነ በጣም ብዙ ታሪኮች አሉት እንደው ከመጽሐፍ ቅዱስ ለማንሳት ለምሳሌ በሐዋርያት ሥራ ምዕራፍ 12 ላይ ያለው ነው ሄሮድስን እሱን ብንመለከት ንግግር ሲያደርግ ከለታት ባንድ ቀን ዋው የው ህዝብ በቃለ እግዚአብሔር ዋአኮ በቃለ ሰብ ይላል ድምጹን ሰሙና ንጉሱን ይሄማ የሰው ድምጽ አይመስልም ይሄ ያንድ አገር መሪ አይመስልም የእግዚአብሔርን ድምጽ ነው የሚመስል አቤት ንግግር አቤት ጸጋ አቤት ግርማ ሞገስ ብለው አሞካሹት ደሳለው ሄሮድስ በዚህ ምክንያት በከንቱ ውዳሴ ምክንያት የእግዚአብሔር መልአክ ቀሰፈው እንዳበደው ሻራሱን በልቶ ሞተ በዚህ ዘመን ከንቱ ውዳሴ የማይገባ እንኳን ጸጋው ሳይኖራቸው ይቀርና እነተኛው ጸጋ እንኳን ቢኖራቸው እንዲህ አይነት እብደት ነው የሚከሰትባቸው በብዙ ሰዎች እኮ የተከስቷል ስለዚህ እንዲህ አይነት እብደት እንዲህ አይነት አደጋ እንዳይመጣባቸው ራሳቸውን ከከንቱ ውዳሴ ለማራቅ ብለው ዝሰተላ ንብረት ይሄማ አግባብ አይደለም ይያሉ ይበታተናሉ በመጨረሻም እንደ አቡነ ገብረ መንፈስ ቅዱስ ያሉትን ብንመለከት ኢትዮጵያ ውስጥ መተው ብዙዎቹን ከፈወሱ በኋላ የበዙ ሰዎች ከበሽታ ድነው ተፈውሰው በጣም ብዙ ሰዎች ድነው ስለሳቸው መመስከር ስለሳቸው ጸጋ ማውራት ሲያበዙ አቡነ ገብረ መንፈስ ቅዱስ ከአካባቢው ተሰወሩ ይላል ገድላቸው ሲነበብ እዛ ስለሳቸው እየተጨበጨበ እንዲኖሩ አይፈልጉም አሁን እኮ በአደባባይ ፎቶዬን ግዙ የሚሉ ሰዎች ሁሉ መጥተዋል እንደው ቀኖና ባላት ቤተክርስቲያን ውስጥ ሲኖዶስ ባላት ቤተክርስቲያን ውስጥ እንደው ይሁሉ እንኳን ህገ መንግስት ባለበት አገር ውስጥ ከዚህ ወጣ ይወጣውን በምንም መልኩ ማስከበር ነበረባት ቤተክርስቲያኒቱ ይሄ እንግዲህ እንዳልነው እስካሁን ሲነሳ እንደነበረው አስተዳደራዊ ጉዳይ ነው ለማንኛውም እውነተኛ ሰዎች ከዘመነ ሐዋርያት በኋላ እስከ ቅርብ ጊዜ ድረስ ያለው ሁኔታ ይሄንን ይመስላል እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖትን ብንመለከት ከቦታ ቦታ ይሄዱ ሲፈውሱ እንዲያውም ሰይጣን ተብሎ ልክ እንደ ጴጥሮስ ባነጋገሩ ሰይጣን እንደተባለ ሁሉ ይሄ ደግሞ በክፉ ምግባሩ ሰይጣን የሆነውን ሰው ወደ ቀደመ ሰብእናው መልሰው አጥምቀው ደግ ሰው አድርገዋል እነዚህ ሰዎች እስኪ እነማንን አጥምቀው ማለት ፈውስ ስጋዊ ከማድረግ ውጪ ፈውስ መንፈሳዊ አድርገዋል እነዚህ ሰዎች የታመሙትን ፈወስን አሉ በነፍስ የታመሙትን መፈወስ እኮ ያስፈልጋል የወጡትን መመለስ ያስፈልጋል
እና እንደ ስርዓተ ቤተ ክርስቲያን እነዚህን ሰዎች ሁሉ ክርስቲያናዊ ጠባይ፣ ክርስቲያናዊ ባህሪ እንዲኖራቸው ማድረግ ያስፈልግ ነበር። አሁን ግን እንዳለው እዛ የስጋ በሽታ ወይም ደግሞ ከአጋንንት ጋራ ከመናፍስት ጋራ ግንኙነት አላቸው የሚባል እንዲሁም አንዳንድ ሰዎች ጭራሽ ስለ እግዚአብሔር መንፈስ ቅዱስ ከመጻፍ ስለ መላእክት ጥበቃ ከመጻፍ ይልቅ ስለ ሰይጣን አስፈሪነት ነው አሁን ቤተ ክርስቲያኒቱን ወይም ደግሞ ክርስቲያኖቹን ፈሪዎች እንዲሆኑ ከማድረግ የሰይጣንን ስዕል ነው እያገዘፉ የሚጽፉ። በጣም ያሳዝናል። እዚህ ላይ ግን ፈውስ ስጋዊውንስ እያደረጉት ነው ወይ? እነዚህ ፈዋሽ ነን የሚሉት ሰዎች በትክክል ይሄ መናፍስቱን የማስወጣቱን ስራ እያደረጉት ነው ወይ? በፍጹም እነሱ ስላሉ ቅድም መምህር እንደተናገረው በማቴዎስ ወንጌል ምዕራፍ 7 ላይ እኮ መድኃኒታችን ኢየሱስ ክርስቶስ ሲጠይቅ እሱ በመጣ ጊዜ እንግዲህ የሚሆነውን ሲናገር በስምህ ተነበይነ፣ በስምህ ትንቢት ተናገርን፣ በስምህ አጋንንት አውጣን፣ በስምህም አጋንንትን አወጣን እያሉ እኮ ይናገራሉ። አጋንንት አውጥተው ነው እነሱ ስላሉ ወጡ ማለት አይደለም። ይሄ ነው ጥያቄ። አወጡ ማለት ምን ማለት ነው? አሁን ሰውም ተመልካቾቻችንም ይሄንን እያዩ ነው። አሁን ያሉትም ሰዎች የክርስቶስን ስም እየጠሩ የመላእክቱን ስም እየጠሩ የቅዱሳኑን ስም እየጠሩ ሰውም እየተወዛገበ ያለው በቅዱሳኑ ስም እኮ ነው እየተናገሩ ያሉት እነዚህ ሰዎች። ወይ ጉድ! እሱ ብቻ አይደለም የሚገርመው፣ እንዲያውም በጣም በሚያሳዝን ሁኔታ ምናልባት ከዚህ በፊትም በሌላ ፕሮግራም ተናግሬዋለሁ። የሆነ ሲዲ ላይ ያየሁት እንግዲህ ብደግመው እዚሁ ቴሌቪዥን ላይ ስለሆነ ምናልባት ችግር ላይኖረው ይችላል። ብደግመው የቤተ ክርስቲያናችንን አሳዛኙ ገጽታ በቤተ ክርስቲያን ስም የሚደረግ የጥምቀት ስነ ስርዓት ወይም ደግሞ ሰዎችን የመፈወስ ፕሮግራም ላይ አጥማቂው ያጠምቃል፣ ያው ታማሚው ይጠመቃል። አሁን የቅዱሳን ሲደንቀን ሲጀመር በቤተ ክርስቲያናችን በኢየሱስ ክርስቶስ ስም ነው አጋንንት ውጡ የሚባሉት። በጻድቃን በሰማዕታት ስም አጋንንት ሊወጡ ይችላሉ፣ አይወጡም አንልም እኮ። ቤተ ክርስቲያናችን ግን እሱን ስርዓት አላሳየችም። በእግዚአብሔር ስም በአብ በወልድ በመንፈስ ቅዱስ ስም አጋንንት ይወጣሉ። እንደ ቀኖና ያለን ይሄ ነው። በሌላ መልኩ እዛ ላይ ያየሁት ግን ከዚህ ይለያል። ሲዲው ላይ ማለት ነው። መንፈስ ርኩስ ወጣው ብሎ ከጮ በኋላ እሺ ወደ ልቡ ተመልሷል? አዎ ተመልሷል። እስኪ ማል እናውጣ ይባላል፣ የተለመደ ነው። ምለው ውጣ ሲጀመር የለም። ባህል ምሎ መውጣት ሽምግልና አደረጉት ከሰይጣን ጋር ድርድር ምላት ማላት ማል እዚህ ድረስ እኮ አይደረስም። የሰይጣን ስልጣን አይሰጠውም እስከዚህ ድረስ። ውጣ ውጣ ነው አንድ ስህተት። ሁለተኛ ማንም ሰው ሊያዩ ስለሚችል ምናልባት በጣም ብዙ ሲዲ ስለሆነ 30 ምናምን አካባቢ ያለ ሲዲ ነው እና 34ኛው ወይ 5ኛው አካባቢ ያለ ማየት ይችላል ሰው ሁሉ። ምን ይላል? ይምላል ሰይጣኑ በስላሴ ስም ይምላል ወጣሁ ብሎ በጻድቃን በሰማዕታት ስም ይምላል። በቃ የቀረ ቅዱስ የቀረ መልአክ የለም። ጻድቃን ሁሉም ተጠርቶ ምሎባቸዋል። በሎ ወደ ልቡ ከተመለሰ እና ከመለስከው ከወጣ እኔ ማነኝ ይላል አጥማቂው። አባት የርሶስ የማያቃጥለኛል ይላል። በጣም ነው የሚያሳዝነው። አጥማቂው የዋዛ አይደሉ ምን ነው የሚያቃጥል ይሉታል። ጸጉሮ ይላል። ይህ በጣም ከባድ። የቅዱሳን ስም አያቃጥለውም፣ የክርስቶስ አያቃጥለውም፣ የስላሴ ስም አላቃጠለውም። የጻድቃን የሰማዕታት ስም ጭስ እንኳን አልሆነበትም። ምንም አልመሰለውም ሲጠራ ሲምል። አጥማቂውን ግን ስሞት ያቃጥለኛል አለ። ይህ እውነቱን ለመናገር ስልጣን አይደለም ማስተው አይደለም ወደ ወህን የሚያወርድ ነበረ። ትልቅ ወንጀል ነው። እንዲህም አለ። ታዲያ ይሄ ምንድን ነው እኮ ነው አሁን የቤተክርስቲያን አስተምራ ምንድን ነው ታዲያ? ሰው ሰይጣን፣ ሰው ሰራሽ ሰይጣን አለ። ባጭሩ እኔ ልገልጸው የምችለው ሰው ሰራሽ ሰይጣን ምንድን ነው? ከሰይጣን ጋር ተግባብቶ ከሰይጣን ጋር ቆምሮ ሰው ስመ እግዚአብሔርን ትቶ ስመ ቅዱሳንን ንቆ አቃሎ እነዚህን አጥማቂዎችን አክብሮ አጥማቂዎችን ፈርቶ እንዲኖር የእመቤታችን ስም ያላቃጠለው የስላሴ ስም ያላቃጠለው የድንግል ማርያም የጻድቃን የሰማዕታት ስም ያላቃጠለው ሰይጣን አባንትና ስማቸው አቃጠለው እንዲ ጸጉራቸው አቃጠለው እንዲባል የሚፈለገው። ስለዚህ ሰው ሰራሽ በሽታ ነው፣ ሰው ሰራሽ ሰይጣን ነው። ሰው ሰራሽ ሰይጣን ምን ማለት ነው? እውነተኛው ሰይጣን እንዲ ሊልም እኮ ይችላል አናቅም አይልም አንልም። ግን እውነት ለመናገር እውነተኛው ሰይጣን እኮ ቅድም መጋቢ ብሎ እንዳለው ደቂቀ አስቄዋ ላይ በሐሰት ሄዱ ደቂቀ አስቄዋ የአስቄዋ ልጆች ሰባቱም አጋንንት እናወጣለን ብለው እውነተኛው ሰይጣን የተናገረው እኔ ጳውሎስን አውቀዋለሁ ኢየሱስን አምነዋለሁ እለመኑ አንትሙ እናንተ እነማን ናችሁ ነው ያለ። ደብድባቸዋል። አዎ በድንጋይም መጥቷቸዋል።
እውነተኛ ሰይጣን እንኳን ይሄንን ነው የሚለው። ስለ ክርስቶስም እኮ ምን ትብና ምስሌ ከኢየሱስ ወልደ እግዚአብሔር የእግዚአብሔር ልጅ ኢየሱስ ሆይ ካንተ ጋራ ምን አለን ይላሉ። ዛሬ መናፍቃን የማያምኑበትን አምላክነቱን አጋንንት ግን አምነውበታል። እውነተኞቹ አጋንንት እንደዚህ ናቸው። ይሄ ማለት ግን እነዚህ አጋንንት የሚመቻች ነገር ሲያገኙ በእነዚህ አጥማቂያን አድረው በእነዚህ ፈዋሽነን በሚሉ ሰዎች አድረው አሁን የሚሉትን ነገር አይናገሩም አያደርጉም ማለት አይቻልም። ግን እኛ በመጽሐፍ ቅዱስ ተጽፎ በታሪክ ተጽፎ ምናገኝ እውነተኞቹ አጋንንት እውነቱን ነው የሚናገሩ። ለዛ አይደል እንዴ እስመ ስመ አጸር ሙን ውእቱ ይባል። በቃ እውነቱን ነው የሚናገሩት። አሁን ሲመዝን ግን እውነቱን ስናየው ሰው ሰራሽ ራሳቸው ለክብራቸው የፈጠሯቸው አጋንንት አሉ። አንድ ይሄ ነው። ሁለተኛ ከአስማት ጋር ተያይዞ ከእጽዋት ጋር ተያይዞ እጽዋት የማይሰሩት ነገር የለም። በነገራችን ላይ ምናልባት አሁን እሱም መናገር ጊዜው ላይ ሆን ይችላል። እጽዋት በብዙ ነገር ማድረግ የሚችሉት ነገር ብዙ ነው። አንድም እሱ ነው። ከሰይጣን አሰራር ጋር ተገናኝቶ ማለት ነው። ከሰይጣን አሰራር ጋር ሳይሆን እጽዋት ብቻቸውን በማን ኃይል? በእጽዋቱ ኃይል? በእጽዋቱ ኃይል የሚደረግባቸው ብዙ ነገሮች አሉ። ይሄ የእጽዋት ወይም ደግሞ በዚህ ጉዳይ ላይ የመነጋገር ስላልሆነ ሌላ ጊዜ ይታያል። ዞሮ ግን በጠቅላላው እጽዋት ሰውን አይምሮን ነስተው ሲነኩት ወይም ሲጨሱበት በውሃ መልክ ሲያርፉበት የሚረጨው ውሃ ምን እንደሆነ ምን አይነት እጽዋት እንዳሉበት እኮ አይታወቅም። አሁን ሰው የሚረጩት ውሃ ላይ የሚያጠምቁት ጠበል የሚሉት ነገር ላይ የሚጨምሩት ምንድን ነው? ሰው ውስጥ ያን ያያሉ። በነገራችን ላይ አንድ እጽ እንደሆነ የምናየው ምናልባት አንድ ወቅት ላይ ያየሁት ነገር አሁንም ድረስ ደጋግም የማየው ነገር ሰው ጥናት ማድረግ ይችላል። ማንም ሰው አሁን ይህን ፕሮግራም የሚመለከት አይ እንደ እነዚህ ሰዎች እኮ ተሳስተዋል ብሎ የሚያስብ ሰው ሊኖር ይችላል። የማይልም ሰው እንደው ጥናት ቢያደርግ እስኪ ይሂድ አጥማቂያን የሚያጠምቁበት ቦታ ተመሳሳይ ጩኸት፣ ተመሳሳይ አወዳደቅ፣ ተመሳሳይ አነሳስ፣ ሁሉም የሆነች ደቂቃ ይንበረከካሉ፣ ሁሉም የሆነች ደቂቃ ይጮኋሉ፣ ሁሉም ትንሽ ደቂቃ ይወድቃሉ፣ ሁሉም ሲወድቁ የሚያሳዩት ምልክት ተመሳሳይ ነው። ይሄ ሁሉ ህዝብ እንደዚህ አንድ በሽታ ነው እንደሚኖረው እውነተኛ በሽታ ሲሆን አጋንንት እኮ በማርቆስ ወንጌል ምዕራፍ 16 ላይ የምናያት ያቺ መግደላዊት ማርያም ሰባት አጋንንት የሚለው የተለያየ ሰባት ማለት ያ አንድ ሁለት ሶስት ብሎ መቁጠር አይደለም። እጅግ ብዙ አጋንንት ናቸው። እነዚህ አጋንንት ግን በእነዚህ አጥማቂዎች ሲታይ አንድ ተመሳሳይ ሰይጣን ነው የሚመስለው። እንዴ አንዱ መለየት የለበትም እንዴ? ይሄ ሰው ሰራሽ መሆኑንና ከእጽዋት ጋራም የተያያዘ ከአስማት ጋር የተያያዘ ሰዎችን እዛው ከዳሚ አድርጎ የሚያስቀር አንዳች ነገር ነው እንጂ ሰውየው የስላሴ ስም ካቃጠለ የአጥማቂ ስም ካቃጠለ ከምስለኔው ምንድን ነው ከንጉሱ ምስለኔው ከከበረ ኧረ ምስለኔ በረኛው ከከበረ ከንጉሱ ምኑን ንጉስ ሆነ? አሁን እንዲህ እንዲህ አይነት ነገሮችን እየመረመርን ቤተ ክርስቲያን በበኩሏ ስርዓቷን፣ ህጓን፣ ቀኖናዋን ማስከበር ስትችል እንደዚህ አይነት ሰዎች አደብ ይገዛሉ። ህዝቡንም ከማይፈወስ በሽታ ነጻ ማውጣት ይቻላል። ይሄ ካልሆነ ግን እንዳልነው ቅድም አባታችን ስለ ሲሞን ሲናገሩ ነበረ፣ ህዝብ ትክክለኛ እውቀት እስከሌለው ድረስ የታምራት ምርኮኛ ነው። ሲሞን እኮ በሬውን ለሁለት እየሰነጠቀ እንደገና ደግሞ ቅዱስ ጴጥሮስ አንድ ሲያደርገው እንደገናም ደግሞ ሂደህ ጴጥሮስን ጥራው እያለ በሬ አንደበት አውጥቶ እንዲናገር ያደርግ ነበር። ቅዱስ ጴጥሮስም እንደዛው ሲያደርግ ህዝቡ ይገለባበጥ ነበር። አሁንም እንደዛ ነው የሚታየው። ተአምራት ባለበት ሁሉ ህዝብ ይሰበሰባል። ያ ተአምር ግን ሲሞን ያደረገበት ኃይልና ቅዱስ ጴጥሮስ ያደረገበት ተአምር ምንድን ነው የሚለውን መጨረሻውን ማየት አይፈልግም፣ መመርመር አይፈልግም። ለጊዜው ዳንኩ ብሎ የመሰለውን ነገር ነው የሚወስነው። ስለዚህ ሐሰተኛ ለመሆኑ አንደኛ የአጋንንት ምስክርነት በራሱ ያጋልጣቸዋል፣ ራሱ አጋንንት የሚናገሩት ነገር። ሁለተኛ አጋንንትን ማውጣት እንዲሁ ችለው እንኳን ቢያወጡ እስመ ገቢረ ተአምራት ወምንክራት ይክ ላድኅኖሙ ኩነኔ ገሃነም በሃይማኖተ አበው ተጽፎ የምናገኘው ታምራትን ማድረግ አጋንንትን ማውጣት የጽድቅ ምልክት አይደለም ብቻውን። እንዲሁ በሌላ መልኩ ግን እንዳልነው እግዚአብሔር የማያውቃቸው በስሙ አጋንንት እናወጣለን የሚሉ ሐሰተኞች አሉ። እና በስምህ እኮ አጋንንትን አውጥተናል እሱ ግን አያውቃቸው፣ ማቴዎስ 7 ላይ ያሉት ለዚህ ሰው የማያውቃቸው ውሸታሞች ናቸው ማለት ነው። አሁንም እነዚህ እንደዛ ናቸው። ይህንን ካልኩ እንደው ለማጠቃለያ ወደ እኛ ዘመን እንምጣ። የቅርቡን ማለት የቅርብ ጊዜውን አንዳንድ ሰዎች ምን ይላሉ?
በአራት ይከፍሉታል። የኛ ዘመን የሆነ ጊዜ ላይ ያው ዘመኑን እንዲህ እንዲህ ብዬ መናገር ባልችልም የሆነ ጊዜ ዘመነ ሊቃውንት ብሎ የኔታ ገሌ መምህር ገሌ ምን አሉ ተብሎ በሬዲዮ በቴሌቪዥን በህትመት ሚዲያዎች ላይ በጣም ብዙ የሚሰሙ የሚነገሩ ምን አሉ የሚባል ሊቃውንት ነበሩ። የሆነ ጊዜ ላይ መጽሔቶቹን በሙሉ የቤተ ክርስቲያን ሊቃውንት ተቆጣጥሯቸው እናስታውሳለን። ያ ጊዜ ዝም ብሎ አለፈና ምን መጣ? ዘመነ ባህታውያን ሁለተኛው። አሁን እነ የኔታ ገሌ እነ መምህር ገሌ እነ ምን አሉ የሚለው ቀረና ህዝቡ ሁሉ የሆነ ጊዜ ላይ ህዝቡ ሁሉ ማለት ቢከብድም ብቻ ብዙ ህዝብ ባህታውያንን መከተል ባህታዊ እንትና መንግስትን ሰደቡ እንትኑን እንደዚህ አረጉ እንትና እንደዚህ አረ ህዝቡ ሁሉ ባህታዊ መከተል ጀመረ። ያ ጨርሶ ባይጠፋም የሆነ ጊዜ ላይ እሱም ትንሽ ከሰመና ዘመነ ሰባክያን የሚባል መጣ። መዝሙሩ ስብከቱ በቃ የጨረቃ አቧራ አስነሳ ባውደ ምረቱ ሁሉ። እሱም አሁን ጊዜ ጥሎት ኮሰመነ። አሁን ደግሞ ዘመነ ባህታውያን የሚባል መጣ፣ ዘመነ ምእመናን የሚባል መጣ። ዘመነ ምእመናን ዘመነ ምእመናን ይመስላል አሁን። አዎ የዘመነ ሊቃውንት አለ ብዬ አላምንም። ዘመነ ባህታውያንም ከሞላ ጎደል አለ። ዘመነ ሰባኪያን እንኳ ጠፍቷል ይመስለኛል፣ አላቅም፣ ጥናት የሚፈልግ ነው። ግን ዘመነ ምእመናን አሁን በብዙ ጉዳይ ላይ ብንመለከት ቤተ ክርስቲያን የሚል ምእመኑ ነው። ከላይ ያለ የኔ ቢጤ መደበኛው ሰራተኛ ላይሆን ይችላል። ቤተ ክርስቲያን የሚል ሃይማኖት የሚል በብዙ ጉዳዮች ላይ ቤተ ክርስቲያን ብሎ ምና ምናልባት ምእመኑ ነው። እና ምእመኑ መምጣቱ ጥሩ ነው፣ ደስ ይላል። ምእመን መር ሆኖ እውቀት አልባ ስሜት የሚነዳው እንዳይሆን ግን የቤተ ክርስቲያኒቱ የመምህራን ኃላፊነት አለ ማለት ነው። እና ምእመናን መምጣታቸው መልካም ሆኖ እያለ ያ የባህታዊው ዘመን ማለፉ፣ ይሄ ዝም ብሎ የዲስኩሩ ስብከት ማለፉ መልካም ሆኖ እያለ ትክክለኛ የቤተ ክርስቲያን ትምህርት በቦታው መምጣት ነበረበት፣ አውደ ምረቱ ላይ መገለጥ ነበረበት። ቤተ ክርስቲያኒቱ ቀኖናዋን ስርዓቷን ዝም ብላ ማየት አልነበረባትም። አሁን ከሁሉም ፊልም ተመልከት፣ ፊልም አሁን ሁላችንም ፊልም በቤተ ክርስቲያን ካህናት፣ ዲያቆናት፣ መምህራን ላይ ብዙ ፌዝ ያለባቸው ፊልሞች ይሰራሉ፣ ተከታታይ ድራማዎች ይሰራሉ። በሌላ ሃይማኖት ይሄ ቢሆን ግን አገር ነው የሚቀጣጠለው። ቤተ ክርስቲያኒቱ ክፍቷ ክፍት ነው በሯ። ምናልባት ተጠቃው የሚል ስሜት ስለሌለ ሊሆን ይችላል፣ እንደ በጎ ጎን ብናየው የተጠቂነት ስሜት ስለሌለ ሊሆን ይችላል። እንደዛም ቢሆን ግን ለሰፊ ለዘብተኛነት አጋልጦናልና ህግ ስርዓት ሊከበር በሚገባው ቦታ ህግና ስርዓት ቀኖናው ሊከበር ይገባል የሚል መቋጫ ነው ያለኝ። በጣም ጥሩ። ሳይጨርሱ እዚሁ ላይ ወደ ሌሎቹ ሊቃውንት ስለማልፍ እነሱ ይጨምሩበታል። ይሄ ከፈውሱ ፕሮግራማቸው ጋር ተያይዞ የኢንተርቪው ፕሮግራምም ያሳያሉ አንዳንዶቹ። ና ማይክ እየሰጡ ኢንተርቪው ያደርጉታል። እንግዲህ መንፈስ አለበት የሚባለውን አካል አይከብድም። በጣም ይጨቀኛል። አንደኛ ሰይጣን ራሱ ይታመናል ወይ የሚለው ነገር በራሱ መንፈስ እያስለፈለፈ ከሆነ መንፈሱ በራሱ ይታመናል ወይ የሚለው ነገር እንዲህ አድርጌ እንዲህ በዚህ ገብቼ በዚህ ለእኔ ሰይጣን ውሸታም እንደሆነ ነው የማውቁ። እና ኢንተርቪው እያደረጉ ይኸው እንዲህ እኮ ነው የሚያደርገው፣ ይኸው በዚህ ነው የሚሰራው፣ በዚህ ነው የሚገባው፣ በዚህ ነው የሚወጣው እያሉ ሰዎችን ከሰዎችም ሁላ የማጋጨት ሀሳብ ይኖረዋል። ራሳቸውንም በዛው የማግነኛ ሀሳብ ቅድም እንዳነሱት እና ይሄን ምን ሀሳብ ይሰጡበታል በዚህ ላይ? በዚህም በኩል የሰይጣንን ምስክርነት ሰምቶ ከሰይጣን ቃለ መጠይቅ ሰምቶ ህዝቡን ለማስተማር መሞከር ሞኝነት ነው። ለእኛ ምስክሮቻችን ቅዱሳት መጻሕፍት ናቸው። የቅዱሳን ገድል፣ ድርሳን፣ መጻሕፍቶቻችን ናቸው ባጭሩ እንጂ ሰይጣን የሚናገረውን ሰምቶ ማመን ትልቅ ትልቅ ዋጋ እያስከፈለ ነው። የሚገርመው በአይን ማየት ይቻላል፣ መጠየቅ ይቻላል። በጣም የሚያሳዝነው ከታሪክ አለመማራችን ነው። መርሴ ሀዘን ናቸው። በታሪክ አጋጣሚ እጣን በየቤቱ እንዴት ሊጨስ እንዴት ቻለ የሚለውን ሲናገሩ ከሰሜን ጫፍ የተነሳ ዛር እንግዲህ ከዛ ጀመረ ነው የሚሉ ታሪኩን ሲጽፉ፣ ይህ ትም ልነሳ ይችላል፣ እሱም ችግር የለውም። ከሰሜን ጫፍ ተነሳ ሰይጣን ዛር እና ሲጮህ ወይ በሰዎቹ አድሮ ሲጮህ የሚፈልገው ቡናና እጣን ነው።
እናስ ከ19ኛው መቶ ክፍለ ዘመን መግቢያ ድረስ ኢትዮጵያ ውስጥ ቡና ቢጠጣ እንኳን እጣን አይጨስም ነበር ይላሉ። ለዘመኑ ቅርብ ስለነበሩ ምናልባት ይሄንን እንደ መጀመሪያ ምንጭ መረዳት እንችላለን። አይጨስም ነበር። ያ ሰይጣን በሰዎቹ አድሮ ይጮህና ምን ትፈልጋለህ ሲባል ግን ከቡና ጋራ እጣን ይፈልጋል። እጣን በዛ ምክንያት ከቤተ ክርስቲያን ተው በየሰው ቤት መጨስ ጀመረ ማይገባው ማለት ነው። እኔ የሰይጣንን ምስክርነት ሰምተን ከቤተ መቅደስ ሊኖር የሚገባው ወደ ህዝብ ሄደ ማለት ነው። የሰይጣን ምስክርነት አይሰማም፣ ስተቱ ይሄ ነው ማለት ነው። የሰይጣን ምስክርነት መስማት ክደትም ሊሆን ይችላል። ከፍ ሲል ሲያድግ ካደገ በሌላ መልኩ ቤተሰብን ከቤተሰብ አጣልቷል። ለምሳሌ በታሪክ አጋጣሚ ንጉሥ ተክለ ሃይማኖት ላይ ያደረ መንፈስ በታሪክ አሁንም ታሪክ ጻፊዎች እንደነገሩን ምንድነው ሲባል እንትና የሚባል ደብተራ አቆራኝቶኝ ነው አለ። ያ ደብተራ እኮ ጻድቅ ስለሆነ ነው አውቆ፣ እሱን ግን ስሙን አጠፋ። በንጉሱ አድሮ ሲጠመቁ ወደ ከፋ የሚባል አገር ሄደው እያለ ድንገት ታመሙ መንገድ ላይ። ይሄ ምንን ያሳያል? ሰዎችን ከሰው ለማጣላትና ለማጋጨት ሆን ብሎ ሰይጣን እንዳደረገው በኋላ ሲጠመቁ በደንብ በእውነተኛ ካህን ሲጠመቁ እውነቱን ተናገረ። ሰው ደም ማፋሰስ ስለሚፈልግ ስለዚህ በነገስታት ቤት ይሄን አድርጓል። ዛሬ ደግሞ አብዛኛው ታማሚ በእነዚህ አጥማቂ ነን በሚሉ ሰዎች አካባቢ ያሉ ሰዎች አክስትሽ በደብተርሽ ላይ ልክ እንደ ፓስተሮቹ ማለት ነው ብዙ ጊዜ የሚሉት ይህንን ነው። በልብስሽ ላይ በምግብሽ ላይ እንደዚህ አድርጋ እንደዚህ አድርጉ። ቤተሰብን እናትን ከአባት አባትን ከልጅ ለይተዋል። ጓደኛ ከጓደኛ ለይተዋል። የሰይጣን ምስክርነት እየሰሙ ማን ነው ይህን ያደረገ ጓደኛ? እኛ እንኳን የምናውቃቸው ስንት ጓደኞቻችን ይህንን ሲሉ እኮ ጓደኞቻችን ስን በዚህ በአገልግሎቱ ደረጃ ያሉትን ማለት አይደለም፣ በምዕመን ደረጃ ያሉትን ስናገር ይህን የዚህ ሰለባ ሆነዋል። በጣም ያሳዝናል። ከቤተሰቦቻቸው የተለዩ እኮ አሉ የምናውቃቸው ቤተሰብ አክስቴ መርዝ ሰጠችኝ የሚሉ እና ይሄ ከየት የመጣ ነው? የሰይጣንን ምስክርነት ከመስማት ነው። ቅድም በተቃላስ መስማ ጸርሙን ውቱ ያለው እኮ የጠላት ምስክርነት እውነት ነው ያለው ባለፉና በተገለጡ ታሪኮች ላይ ነው እንጂ ወደፊት በሚመጣ ላይ የሰይጣን ምስክርነት ሰምተን የዓለማችን የህይወታችን ሁኔታ አንቃኝም። ስለዚህ ይሄ ከሰይጣን ቃለ መጠይቅ እየወሰዱ የራስን ክብር መስራት ከጋኔን የመጣ አሰራር እንጂ ከእግዚአብሔር ይሆን አይደለም ለማለት ነው። በጣም ጥሩ። እግዚአብሔር ይስጥልኝ።